ጤናና ፍቅር የምንላችሁ አገሬ ልጆች እንኳን በሰላም ወደ ቻናሌ መጣችሁ። በዛሬው ፕሮግራማችን የማያዛልቅ የፍቅር ግንኙነት ውስጥ መሆናችሁን እርግጠኛ የምትሆኑበትን ምልክቶች እናያለን። እነዚህ ችግሮች ያሉበት ግንኙነት ውስጥ ከሆናችሁም ግንኙነቱን በጊዜ ማቆሙን እመክራችኋለሁ። በጣም ብዙ ጥንዶች የጀመሩት የፍቅር ግንኙነት በችግሮች የተሞላ ቢሆንም ነገ ይስተካከላል፣ ከዛሬ ነገ ይሻሻላል በሚል ከንቱ ተስፋ ከነ ችግሮቻቸው ትዳር ውስጥ ወደ መግባት ባስ ሲልም ልጅ ወደ መውለድ ያመራሉ። ስህተታቸው የሚገባቸው ግን ከዓመታት በኋላ ከማይወጡበት ችግሩ ሲገቡ ነው። እውነቱ መራራ ቢሆንም የሰው ልጅ ባህሪ ግን እንዲህ በቀላሉ እንደማይቀየር ልትረዱ ይገባል። እንደውም በአብዛኛው ያለ ባለሙያ እርዳታ ፍቅረኛችሁ ያለው ባህሪ የመለወጥም ሆነ ቀጥሎ የምናያቸው ችግሮች የመስተካከል እድላቸው በጣም ጠባብ ነው። አብራችሁ ስላለው ሰው እርግጠኛ ሳትሆኑ በተስፋ ብቻ በምንም አይነት መንገድ በተለይ ወደ ልጅ መውለድ ልትገቡ አይገባም። እነዚህን ችግሮች እያያችሁ ልጅ መውለድም ሆነ ትዳር ውስጥ መግባት ነገሮቹን ያባብሳል እንጂ በፍጹም ሊያስተካክላቸው አይችልም። ለማንኛውም ዛሬ ከዚህ ቪዲዮ ያላችሁበት የፍቅር ግንኙነት ማብቂያው ላይ መድረሱን የምትረዱባቸውን ምልክቶች እናያለን። እስከ መጨረሻው አብራችሁን ቆዩ። ወደ ዛሬው ጉዳያችን ከማለፋችን በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ ላለው አረፍ አረፍ በሉ። ዶክተር አዲስ ነኝ። ሰብስክራይብ በማድረግና የዶላር ምልክት በመጫን ከወሲብ፣ ከፍቅር፣ ከትዳርና ከጤና ጋር በተያያዙ ጉዳዮች ላይ በፍጹም ግልጽነት የማቀርብላችሁን ፕሮግራሞች መከታተል ትችላላችሁ። ነባር ቤተሰቦቼም ለምትሰጡኝ ድጋፍ በሙሉ በጣም አመሰግናለሁ። ሐሳቦቻችሁን ኮሜንት ላይ ማስፈር እንዲሁም በግል ልታገኙኝ የምትፈልጉ በምትመለከቱት የፌስቡክ አድራሻዬ ማንኛውንም ጥያቄና ሐሳብ ማቅረብ ትችላላችሁ። መልካም ቆይታ። ዶክተር አዲስ። አንደኛ፣ የፍቅር ሚዛኑ የተዛባ ከሆነ። ያላችሁበት የፍቅር ግንኙነት ሚዛኑ የተዛባ ማለት ሙሉ በሙሉ በሱ ቁጥጥር ስርና ውሳኔ ሰጭነት ላይ ያመዘነ ከሆነ ይህ ፍቅር ሳይሆን አምባገነናዊ ስርዓት ነው። ጤናማ የፍቅር ግንኙነት ሁሌም ሚዛናዊና በየተራ ኃላፊነትን እየተጋገዛችሁ ወደፊት የምትጓዙበት ሊሆን ይገባል። አንቺ እንደ ንጉስ እየተንከባከብሽው እሱ እንደ ባሪያ ትሪት የሚያደርግሽ ከሆነ የግንኙነታችሁ መጨረሻ መቃረቡን ተረድተሽ ለመሄድ መዘጋጀት ይኖርብሻል። ሰው የሚያፈቅረውን እንደዚህ ትሪት ስለማያደርግ ነገሮች ይባባሳሉ እንጂ ይስተካከላሉ ብለሽ ተስፋ አታድርጊ። እርግጥ በተለይ በዚህ አይነት ያለመፈለግ ስሜቱ ስትሆኑ ሌላም ሰው አይፈልገኝም የሚል ስሜት ስለሚፈጠር ግንኙነቱን ማቆም ከባድ ቢመስልም ብትቆዩበት ከሚፈጠረው ስቃይ ስለማይበልጥ በጊዜ ማምለጡ የተሻለ ይሆናል። ሁለተኛ፣ ወደፊት የምትፈልጓቸው ነገሮች ተመሳሳይ ካልሆኑ። ፍቅር ላይ መሆን በጣም ደስ የሚል ነገር ነው። ብዙ ነገሮችንም ከማየት ሊጋርዳችሁ ይችላል። ነገር ግን ከተወሰነ ጊዜ በኋላ ስለምትፈልጓቸው ነገሮች ቁጭ ብላችሁ በግልጽ ልትነጋገሩ ይገባል። ከነዛም ነገሮች ውስጥ ለምሳሌ ስለ ልጅ መውለድ፣ ስለ ሃይማኖትና ስለ መኖር የምትፈልጉበት ቦታ አብሯችሁ ያለው ሰው ያለውን ፍላጎት ማወቅና የእናንተንም ማሳወቅ አለባችሁ። እርግጥ በየመሃሉ የሚፈጠሩና በየጊዜው እንዳመጣጣቸው የምትፈቷቸው ነገሮች ቢኖሩ ከላይ የጠቀስኳቸውን አይነት ግዙፍ ጉዳዮች ግን በጊዜ ተነጋግራችሁ ልትተማመኑባቸው ይገባል። ልትዋደዱም ልትደራደሩባቸው በማትችሉባቸው ነገሮች ላይ ልዩነት ካላችሁ በጊዜ በስምምነት መለያየቱ ይበጃል። ሶስተኛ፣ የምትፈለጉት ደስተኛ ስትሆኑ ብቻ ከሆነ። እርግጥ ሁሌም የተከፋችሁና ድብርታም ከሆናችሁ አብሯችሁ ያለው ሰው እንዲፈልጋችሁ መጠበቅ ይከብዳል። ነገር ግን ደስተኛ ስትሆኑ የሚኖርና ስትከፉና ስትጨነቁ ዞር ብሎ ሊያያችሁ የማይፈልግ አይነት አፍቃሪ ግን ዘላቂ አይሆንም። ከባድ የሚያስከፋ ስሜት ውስጥ ስትሆኑ ለአፍቃሪያችሁ ደስተኛ መስላችሁ ለመታየት መጣር የለባችሁ። የምትወዱት ሰው በደስታችሁ ብቻ ሳይሆን በህመምና ሐዘናችሁ ወቅትም አብሯችሁ መሆን የሚፈልግ ሰው ካልሆነ ይህ ትልቅ የማንቂያ ደውል ሊሆንላችሁ ይገባል። አራተኛ፣ እናንተ በቀላሉ በሌሎች ሰዎች የምትማረኩ ከሆነ። ፍቅራችሁ ጠንካራ ሲሆን ሁሌም ማየትም ሆነ አብራችሁ መሆን የምትፈልጉት ከምታፈቅሩት ሰው ጋር ብቻ ነው። ዓለም ላይ በጣም የሚያምሩ ሌሎች ብዙ ሰዎች አሉ። እናንተም ማየት አታቆሙም። ነገር ግን እይታችሁ በመማረክና በመመሰጥ መሆን የለበትም። በቀላሉ ለሌሎች ሰዎች ልባችሁ ሲደነግጥ የሚሰማችሁ ከሆነ ያላችሁበት ግንኙነት ጠንካራ ላለመሆኑ ምልክት ነው። በዚህ አካሄዳችሁም የጊዜ ጉዳይ እንጂ አብሯችሁ ያለውን ሰው ማስከፋታችሁ የማይቀር ስለሆነ ግንኙነቱን በጊዜ ማቋረጡ የተሻለ ነው። አምስተኛ፣ ግንኙነታችሁ ህይወታችሁን እያቃወሰው ከሆነ። በፍቅር ግንኙነታችሁ የተነሳ ስራችሁ ላይ እንደ ቀድሞ ውጤታማ መሆን ካቃታችሁና ከቤተሰብና ጓደኞቻችሁ ጋር እየተቀያየማችሁ ከመጣችሁ ወዴት ይሄዳችሁ እንደሆነ ቆም ብላችሁ ልታስቡ ይገባል። እውነት እንደዚህ ህይወቴን በአሉታዊ መልኩ አፌክት የሚያደርግ የፍቅር ግንኙነት ውስጥ መቀጠል ፈልጋለሁ ወይ ብላችሁ ራሳችሁን ጠይቁ። የሥራና ማህበራዊ ህይወታችሁን ከባድ ኪሳራ ውስጥ ከሚከት ሰው ጋር መሆናችሁን ከተረዳችሁ ህይወታችሁ የበለጠ ከመጨመላለቁ በፊት መውጫችሁን አበጁ። ስድስተኛ የማትከበሩ ከሆነ ይህ ብዙም ማብራሪያ የሚያስፈልገው አይመስለኝም። እርግጥ አለመከባበር በተለያየ መልክ ሊታይ ቢችልም ለራሳችሁም ያላችሁን ክብር ሁሉ የሚሸረሽር ትንሽ የሆናችሁ መስሏችሁ እንዲሰማችሁ የሚያደርግ በአላስፈላጊ የጭንቅላት ጨዋታዎች የተሞላና ጨርሶ መደማመጥ የጎደለው ግንኙነት ከሆነ ምንም ያክል ያንን ሰው ብትወዱት ከመለያየት ውጪ አማራጭ አይኖርም። ሰባተኛ መተማመን ካቃታችሁ ለየትኛውም የፍቅር ግንኙነት መሰረቱ እምነት ነው። አብሯችሁ ያለውን ሰው የማታምኑት ከሆነ በአእምሯችሁ ውስጥ እውነት ሊሆኑም ላይሆኑም የሚችሉ መጥፎ መላምቶች ያለማቋረጥ ስለሚፈጠሩ መቼም ደስተኛ መሆን አትችሉም። በቀን ውስጥ ለሰዓታት የአጋራችሁ ውሎና ዳር እያሳሰባችሁ የምትብሰለሰሉና የምትጨነቁ ከሆነ አጠቃላይ ህይወታችሁንም የሚበጠብጥ ነገር ይሆናል። ከዚህ በተሻለ ግልጽና መተማመን የሞላበት የፍቅር ህይወት ለእናንተ እንደሚገባ ማመን አለባችሁ። ይህ አይነቱ ግንኙነት ከመስተካከል ይልቅ ወደ አይጥና ድመት ጨዋታ የመቀየር ዕድሉ ከባድ ስለሆነ ወደፊት ስለመቀጠሉ ማሰብ ተገቢ አይሆንም። ስምንተኛ መወስለት፣ ቺት ማድረግ፣ ማመንዘር ወዘተ። የትኛውንም ቃል ብንጠቀም ሐሳቡ ምን እንደሆነ ግልጽ ይመስለኛል። ይህ ምናልባትም የትኛውንም የፍቅር ግንኙነት ለማቋረጥ ከበቂ በላይ የሆነ ምክንያት ነው። እርግጥ ነው ይህንም በይቅርታ ማለፍ ይቻል ይሆናል። ያን ለማድረግ ግን ያጠፋ ወገን ጥፋቱን ሊያምንና ይቅርታ ሊጠይቅ እንዲሁም ሁለታችሁም በፍጹም ግልጽነት ልትወያዩበት ይገባል። ከዛም ምናልባት ሁሉንም ነገር ወደ ኋላ ትቶ በይቅርታ ወደፊት መጓዝ ይቻል ይሆናል። እጅግ በጣም ከባድ ቢሆንም የማይቻል ነው ግን ማለት አልፈልግም። ነገር ግን አብሯችሁ ያለው ሰው ቺት ማድረግ የመጀመሪያው ካልሆነና ይቅርታ መጠየቁንም የለመደው ከሆነ ለራሳችሁ ክብር በመስጠት ግንኙነቱን ብታቋርጡ ትክክለኛ ውሳኔ ይሆናል። ዘጠነኛ እየዋሻችሁ ከሆነ ይህ ፍቅረኛችሁን ሳይሆን እናንተን ይመለከታል። ባላችሁበት ግንኙነት ራሳችሁን መሆን ካቃታችሁና ሁሌም ፍቅረኛችሁ እንዲወዳችሁ ስትሉ የምትዋሹ ከሆነ አሁንም ቆም ብላችሁ ልታስቡ ይገባል። ፍቅረኛችሁን የምትማርኩት በእውነተኛ ማንነታችሁ እንጂ የውሸት በፈጠራችሁት ስብዕና መሆን የለበትም። ምን አይነት ሰው እንደሆናችሁ አሳምራችሁ ታውቃላችሁ። ደግሞም የጊዜ ጉዳይ እንጂ እውነተኛው ማንነታችሁ መገለጡ አይቀርም። ስለዚህ የምትዋሹት ነገር ከበዛና እውነተኛው ማንነታችሁን ፍቅረኛችሁ የማይቀበል ከሆነ በጊዜ መለያየቱ የሁለታችሁንም ጉዳት የሚቀንስ ይሆናል። አስረኛ የተለያየ ሰው ከሆናችሁ ይህ በአብዛኛው ደካማ በሆነ የፍቅር ግንኙነቱ ስትቆዩ የሚፈጠር ተፈጥሯዊ ሂደት ነው። እዚህ ጋር በደንብ ልብ ብላችሁ አድምጡኝ። በሰላሙ ጊዜ ጠንካራ የፍቅር ግንኙነት ካልገነባችሁና ይህን ፍቅራችሁ እንዳበበ ወይንም እንዳበደ እንዲቆይ ለማድረግ የሚገባችሁን ነገሮች ካላደረጋችሁ በጊዜ ሂደት በአካል አብራችሁ ብትሆኑም በመንፈስ ግን መራራቃችሁ የማይቀር ነው። ከዚህ በፊት እንዳልኳችሁ ፍቅርም ይወለዳል፣ ያድጋል፣ በጥንቃቄ ካልተያዘ ደግሞ ይሞታል። በዚህ አይነቱ ህይወት የሌለው ግንኙነት ውስጥ መቆየቱ ትርጉም የሌለውና አጠቃላይ የህይወትን ጣዕምም የሚያሳጣ ይሆናል። በጊዜ ማስተካከል የሚቻልበት እድል ካልተፈጠረም ወደ ትዕግስት ማጣትና ወደ ጸብ የማምራት እድሉ ስለሚሰፋ ግንኙነቱን በንግግር ማቆሙ የተሻለ ነው። በነገራችን ላይ ይህ አይነቱ ባህል በምዕራባውያን ወይንም በነጮቹ ዘንድ በጣም የተለመደ ነው። ማለትም ከተወሰነ ጊዜ በኋላ የተለያየ ሰው መሆናቸውን ከተማመኑ በሰላም ፍቅረኛነቱን በማቆም መልካም ጓደኛሞች ሆነው ይቀጥላሉ። በእኛም ሀገር ይህ አይነቱን ውሳኔ የመረጡ ታዋቂ ሰዎችን እንደምታውቁ ገምታለሁ። ይህ ከባድ ብስለትና ዘመናዊነት ነው። ያን ሰው በየቀኑ ማየት እስኪመራችሁና እስክትጣሉ መጠበቅ ተገቢ አይደለም። ሰውነታችሁ የዛሬ 3፣ 5 ወይም 10 ዓመት እንደነበረው እንዳልሆነ ታውቃላችሁ። አስተሳሰብም ልክ እንደዛው ይለወጣል። የሰው ልጅ ሊለወጥ ግድ ነው። በፍቅር ውስጥም በጊዜ ሂደት ተያይዛችሁ በተለያዩ ለውጦች ውስጥ ታልፋላችሁ። ነገር ግን ግንኙነታችሁ ጠንካራ ሳይሆን ሲቀርና አብራችሁ እኩል ሳትለወጡ ስትቀሩ ድሮ ትወዱት የነበረው ሰው ማንነት ከዓመታት በኋላ አድጎና ተለውጦ ጨርሶ የማታውቁት ሰው ሊሆንባችሁ ይችላል። እርግጥ ፍላጎቱ ካለና ምናልባትም በባለሙያ እገዛ ያን የሞት የሚመስል ፍቅር ማደስ የሚቻልበት እድል ሊኖር ይችላል። ካልሆነ ግን ልዩነታችሁን ተማምናችሁ በሰላም ብትለያዩ ከጉዳቱ ይልቅ ጥቅሙ የሚያመዝን ይሆናል። ሐሳቤን ሳጠቃልል መግቢያ ላይ እንዳልኩት ትዳር ወደ መመስረት ባስ ሲልም ልጅ ወደ መውለድ ከመግባታችሁ በፊት እነዚህ ጉዳዮችን በደንብ አስተውሉ። ነገ የተሻለ ይሆናል፣ ነገሮች ይስተካከላሉ እያላችሁ ህይወታችሁን ከማመሰቃቀል ዛሬ ያነሳናቸውን ምልክቶች ካያችሁ ግንኙነቱን ማቆም የተሻለ አማራጭ ነው። ለዛሬ በዚህ ብቃን። ላይክ እና ሰብስክራይብ ማድረግ እንዳትረሱ። ጥያቄ፣ ሐሳብ አስተያየቶቻችሁን በኮሜንት ላይ ማስፈር ወይንም በፌስቡክ አድራሻዬ ላይ መላክ ትችላላችሁ። በቀጣይም በተመሳሳይ ከወሲብ ጤና፣ ትዳርና ፍቅር ጋር የተያያዙ ጉዳዮችን በፍጹም ግልጽነት እንነጋገርባቸዋለን። ራሳችሁን ጠብቁ። ቻው።